السلام عليكم ورحمه الله وبركاته ودنا يتكبراتشو يا زوتر يا فيسبوك ادماج تملكاشوቻችን እንደምን ከርማችኋል እንግዲህ ትላንት ፌስቡክ ሙሉ ለሙሉ ሲያጨናንቅ የነበረው ወንድማችን ነጃ እንግዲህ በደንብ አስከባሪዎች ያአላህ ሱብሃነ ወተዓላ ስምን የለመነ አባካቹ ልጆች ይላሳድግበት የልጆች ይማሳደጊያ ነው ይያለ መሬት ላይ ያንከባለው ንብረቱን በግፍ ሲወስዱበት ተመልክተናል እኔ ደግሞ ያለበት ድረስ እንግዲህ ትላንት ቪዲዮን የቀረጸው ነው እንደምን አግኝቼ ያለበት ድረስ ይዞኝ መጥቷል እዚህ ቦታ ላይ ነበር ሲያንከባልሉት መሬት ላይ ሲወርድ በአላህ ተውኝ ልጆች ይላሳድግበት ማሳደጊያ ነው ስለይ ነበረው እዚህ ጋር ነውና ወንድም ነጃ እንግዲህ ኢንሻአላህ ዛሬው አግኝተናል በመላው ዓለም ያለ ወንድም እህት እየተረባረበልህ ነው ኢንሻአላህ ዛሬ እዚህ ጋር ለምናገኝ የተሻለ ቦታ ነው የምናገኘው ኢንሻአላህና ማግኔቴንም ለማሳወቅ ነው ያንተን የባንክ አካውንት እየጠየቁኝ ያሉት እስኪ በዚህ ጉዳይ ላይ የባንክ አካውንት አለ ወይ ወይስ የተሻለ የምትለው ሐሳብ ካለ እስኪ እሱን ነገርኝና አጠር ያለች ነገር እንዲሁም ደግሞ ለሚረባረበል ለምሰው ምስጋና ካለ እግረ መንገድ ቢስሚላህ ተጋበለው ደስ ያው የባንክ አካውንት አለኝ ቢኖርኝም ግን እኔ ደግሞ ያው እንደዚህ ተረባርባችሁ የተረባረባችሁበት ነገር ደግሞ ቁም ነገር ላይ ማዋል ስለምፈልግ እናንተ ቁም ነገር ላይ አውየው እናንተን ማዝደሰት ፈልጋለሁ ስለዚህ እዚህ ጋር ባገኙኝ ወንድሞቼ አላህ ያው ከነሱ ጋር አላህ ያገናኝቶኛል ስለዚህ ሁለት ወንድሞቼ አንድ የቀረጸኝ ወንድም ያለ ሌላ ደግሞ አንድ ወንድም ያለ በሁለት ሶስታችን ስም ተደርጎ ጥሩ ነገር ማለትም ያው እናንተ ባላችሁ ነገር እኔን ለመርዳት ተንቀሳቅሳችኋል አላህ ደግሞ የተሻለውን አላህ ይርዳችሁ ስለዚህ ይሄን ደግሞ ለምሳሌ ገንዘቡን ካገኘሁት ሆነ ውስጥ ላረገው ይችላል ያ ሳይሆን እናንተ እንዳስተስታችሁት እኔም አስተስታችሁ በቃ ይሄን ልጅ ጥሩ ቦታ ዋል ነው ብላችሁ ለነገ ለአኺራችሁም ሆነ ለዱንያም ደስታ እንድታገኙ እኔ በእነዚህ በወንድሞቼና በእኔ ስም በሶስታችን አብረን ብንከፍት እኔ የተሻለ እንትና የተሻለ ነው ብዬ እገምታለሁ ኢንሻአላህ ውድ ተመልካቾች እንግዲህ ያው እሱም ከራሱ ማንደበት እንደሰማችሁት የታሰበው ነገር ያው በጣም ሐቂቃ ማታ የነበራችሁ ስሜት እጅግ ልዩ ነው እኔንም ቁጭ አድርጎ ነው ያሳደረን ቪዲዮንም የቀረጸው ነው እንደሚም እሱንም ትንሽ የተወሰነ ማውራው ነገር ይኖረኛል ስለዚህ ወንድማችን ይያለ ያለው እንግዲህ የኔ ባንክ አካውንት አለኝ ግን በሱ መጠቀም አልፈልግም ምክንያቱም እኔ ጋር ሙሉ ለሙሉ ሐላፍትናው ከሰጠኝ ያው ወጪዎች ስለሚበዙብኝ ላጠፋው ስለምችል ይሄን ያልተረባረባችሁልኝ ደግሞ ቁም ነገር ላይ መዋል ያለበት ብር ስለሆነ አንድ በራሱ ነጃ ማን ያባት ስም ነጃ ዋበላ ሰይድ ፉአድ ሁሴን ያንተ ስም ማን ነው እንደሚ ሁሴን አረቡ ሆነን ለሶስት አካውንት እንከፍታለን በዚህ ተስማምተሃል አንተ ኢንሻአላህ ዝግጁ ነኝ በቃ ስለዚህ በዚህ አካውንት እንከፍታለን ዛሬ እሁድ ነው ነገ ኢንሻአላህ የባንክ አካውንቱን በይፋ እንለቀዋለን ከለቀቀነው በኋላ ደግሞ እንግዲህ የነየታችሁ እኔ ጋር ቢያንስ ከ600 ሺህ ብር በላይ የነየታችሁ ወገኖች አላችሁ ያንን ብር ወደዛ ከተን ለሱ ደግሞ የተሻለ ነገር ደግሞ አድርገን መልሰን በተሻለ ቪዲዮ ነው የምንመጣው ኢንሻአላህ ቪዲዮን የቀረጸው ግን ወንድማችንን ሳላሳያችሁ አላልፍም ኢንሻአላህ እቺን ያዝና ሲመጣ ለሶት ሰጥልኛል ማንቱ የትላንቱ ስሜት ከዛ በኋላ ፌስቡክ ላይ ያለውን ስሜት ተወሰነ ብለሽ እጅግ በጣም የሚዘገን ነገር ነበር ትላንትና ያጋጠመኝ በመቅረጽም እጅግ በጣም ደስ ብሎኛል አጋጣሚ ትላንትና والله በጣም ነበር ስሜቴን የተጎዳው አጋጣሚ ሆኖ ይሄን ነገር አነሳሁኝ ወደ ፌስቡክ መልእክቴን አስተላለፍኩ ሰው ሲረባረብ ሳይ ደሞ የበቃ ጥሩ ስሜት ነው የተሰማኝ ልጁን አላገኘውም የሚለውም ነገር እየተጠራጠርኩ ነበር ዛሬ ሌሊት ላይ ነው ፈጅር ሰግጄ ነው የወጣሁት አገኘሁት አልহামዱሊላህ በጣም ደስ ብሎኛል በጣም ደስ የሚል እና አካውንት ይከፈትልኝ በራሱ ስም እናስገባለን የሚለው ነገርኛ ሐሳብ አቀርበን ነበር ግን እሱ ላጠፋው ይችላልው ስለዚህ በሶስታችን ስም ይሁንና በቁም ነገር ላውለው ይያለ ነው ልጅ እንደዛ አይነት ሐሳብ መጥቷል እና እናንተ ትብብራችሁን እንጠይቃለን ማለት ነው ወደ ተመልካቾች እንግዲህ የወንድማችንንም ነጃን እንዲሁም ደግሞ የወንድማችንንም ሁሴን አረቦንም ንግግር ሰምታችኋል እንግዲህ ኢንሻአላህ የተሻለውን ነገር ነው የመረጥነው ሹራ የተደረገበት ነገር ደግሞ በረካ አለውና ኢንሻአላህ ነገ ሰኞ ለሶስት አካውንት ከፍተን አካውንቱን ለቅላችኋለን ከዛ ደግሞ ወንድማችን የተሻለ ቦታ ላይ ደርሶ ደግሞ ድጋሚ ምንስቅበትና ምንደሰትበት የሰባይነትን ልኬት ያላወቁ መሬት ላይ እንደንሳ ሲወጡ ስለነበሩት ደግሞ አንገት መድፊያውን ነገር እንሰራለን በያስባለው አብራችሁን ስለቆያችሁ እጅግ አርጌ ከልብ አመሰግናለሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ
ይችላል።